አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚራክል ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። ለዛሬ ያስኩላችሁ የማይክሮሶፍት ፕሮዳክት የሆነ በኮምፒውተራችን ላይ በቀን ተቀን ስራችን በተለይ ደግሞ ፋይናንስ፣ አካውንቲንግ እንዲሁም ለሁሉም ለአጠቃላይ ኤክሴይል የሚባል ፕሮግራም ነው ማለት ነው የማቀርብላችሁ። ለሁሉም ያገለግላል። ምክንያቱም ኮምፒውተር መጠቀም የሚፈልግ ሰው እነዚህን የማይክሮሶፍት ፕሮዳክቶችን ከመጠቀም የማይዘል የለም። ሁሉም ይጠቀማል ማለት ይቻላል። ኮምፒውተር የሚጠቀም ሁሉ ማለት ነው። ስለዚህ እሱን ላሳያችሁ ወድጃለሁ። እጅግ በጣም አስፈላጊ ለጀማሪም ለአድቫንስድም ለሆኑ የሚያገለግል ነው። በጣም ጠቃሚ መረጃዎች አሉት። እጅግ በጣም ደስ የሚል አገላለጽ ነው የተገለጸው ራሱ። ስለዚህ እሱን እንድታዩትና እንድትጎበኙት ሃይላይት ላደርጋችሁ ፈለግኩኝ። እንድትከታተሉኝ ከወዲሁ ጠይቃለሁ። እንግዲህ የት እንገባለን? ፕሌይ ስቶር ውስጥ እንገባና ፉል ኤክሴል ኮርስ ብለን ሰርች ስናደርገው ይመጣል። እኔ ኦልሬዲ ኢንስቶል አድርጌዋለሁ። ኦፕን ነው የማደርገው ማለት ነው። ኦፕን ሳደርገው የተለያዩ ሞጁሎች አሉት። በእያንዳንዱ ሞጁል ለምሳሌ ቻፕተር ላይ ብገባ ኤክሴል ቤዚክ የሚል አለ ማለት ነው። ኤክሴል ቤዚክ ላይ ስገባ ምናለ ከመጀመሪያ ያልኩት እንግዲህ ያው ሮ እና ኮለመንስ እንዴት መስራት እንችላለን የሚለውን ነገር ጀምሮ ነው እንትን የሚያደርገው ማለት ነው። ስለዚህ ሮ እና ኮለመን ላይ በከፍተው ምን ይመጣል? ይሄው እንደምታዩት በጣም ዲስክሪፕሽን አለው። ዲቴይል ዲስክሪፕሽን እንዴት አድርገን ሮ እንሰራለን፣ እንዴት አድርገን ኮለመን እንሰራለን የሚለውን ነገር በጣም በዲቴይል ያብራራዋል ማለት ነው። እናንተ በዲቴይል ታዩታላችሁ። ሌላው ደግሞ ኤክሴል ቤዚክ ውስጥ እዚህ ላይ እንዴት አድርገን ነምበሮችን እና ቴክስቶችን መጻፍ እንችላለን ነው። ሃው ቱ ኤዲት ማድረግ እንችላለን። ሃው ቱ ሴንተር ቴክስት ኤንድ ነምበርስ እንዴት አድርገን መሀከል ላይ ማስቀመጥ እንችላለን። ፎንት ፎርማቲንጉ ፎንቱን እንዴት ማስተካከል እንችላለን። ፎንቱ ማለት የከለሩን፣ ሳይዙን፣ የጽሁፉ ማለት ነው። ላንጉጁን እንዴት አድርገን አጀስት ማድረግ እንችላለን የሚሉት ነገሮች አሉ። ሌሎችንም እናንተ እንድታዩት ነው የምጋብዛችሁ። እያንዳንዱ ዲቴይል በጣም ረጅም ጊዜም ስለሚወስድ ማለት ነው። ሌላው ነገር ቻርት ስታይል እንዴት አድርገን ቻርታችንን ስታይልሽ እንዴት እናደርጋለን የሚለው ነገር ነው። ይሄው እንደምታዩት የተለያዩ የቻርት ስታይል ፎርማቶች አሉት። ከነዚህ ውስጥ በሚመችን መልኩ እየቀያየርን ቻርቶቻችንን መስራት እንችላለን ማለት ነው። በጣም ደስ የሚል አገላለጽ ላይ ነው የተጠቀሙት። ይሄን አለፍ እያልኩ ነው የማሳያችሁ። ይሄው ቻርቶች እንዴት አድርገን አጀስት የምናደርገውን ነገር ለምሳሌ እዚህ አድ ሊፍት አክሲል የሚባል ነገር አለ። እነሱን እንዴት አድርገን አድ ማድረግ እንችላለን የሚሉ ነገሮች አሉ። እንድታዩት ነው የምገልጽላችሁ ማለት ነው። ዳታ ፕሮሰሲንግ እንዴት አድርገን ፕሮሰስ ዳታ ማድረግ እንችላለን። እዚህ ጋር ዳታ ፕሮሰሲንግ ላይ እንግዲህ እንደምታዩት ረጅም እንትን ነው ያለው። ኮርሱ በጣም ረጅም ኮርስ ነው። እያንዳንዱን እዩት፣ በጣም ይጠቅማቸዋል። ሃይላይት ነው ሰጥቻቸው እንደነገርኳቸውም አልፈው ማለት ነው። ፎር ዩ የሚለው ላይ ስገባ ደግሞ እንዴት አድርገን ፎርም መስራት እንችላለን። ፎርም በማይክሮሶፍት ኤክሴል ተጠቅመን ፎርም እንዴት አድርገን መስራት እንችላለን የሚለው ነው። እዚህ እንደምታዩት እንግዲህ ዳታ ኢንትሪ ታስገባ በኋላ ፎርሙን እንዴት አድርጎ እንደሚሰራ እዚህ ላይ ዲቴይል ታገኙታላችሁ ማለት ነው። ኪዌሪ እንዴት አድርገን መስራት እንችላለን የሚለው ነው። ጥያቄዎችም አሉት። ጥያቄው እንግዲህ ቪው አንሰር ስትሉ ይኸው እንደምታዩት በጣም በሚያምር ሁኔታ ይጠይቃል ይመልሳል እና በጣም ደስ የሚል አገላለጽ ነው። እንድትጠቀሙት ነው እንግዲህ እዚህ ላይ ማሳያችሁ ማለት ነው። ሌላው ነገር እዚሁ ላይ ኩዌሽን ኤንድ አንሰር እዚሁ አሉ። እነዚህ ኩዌሽን አንሰሮች ያው እንደምታዩት በጣም ጠቃሚ የሆነ ነገር ነው ማለት ነው። እናንተ የከበዳችሁ ነገር ካለ ከዚህ ጥያቄ ላይ እንዴት አድርገን መመለስ እንችላለን የሚለው ነገር ነው። ሌላው ሾርት ኪዎች አሉ። ሾርት ኪዎችን እንዴት መጠቀም እንችላለን በኤክሴል የሚለው ነው። ፈንክሽኖች አሉ። እነዚህ ፈንክሽኖች የአቨሬጅ ፎርሙላ ሊሆን ይችላል፣ የካውንት፣ የሰም፣ የሰብስትራክሽን እንዲሁም ደግሞ የአካውንቲንግ እና ፋይናንስ ፊልዶች ላይ የሚጠቀሟቸው
ፈንክሽኖች ናቸው። እነዚህን እያንዳንዱን እየከፈታችሁ መጠቀም ትችላላችሁ ማለት ነው። ምክንያቱም በእናንተ ፍላጎት መሰረት ማን ለእናንተ የተሻለ ይሆናል የሚለውን ከኔ በላይ እናንተ ትጠቀሙታላችሁና ማለት ነው። ሌላው እዚሁ ላይ የማሳያችሁ ነገር ሾርት ከቶች አሉ። ሾርት ከቶችን እንደተጠቅመን ባጭር ሜተድ ኤክሴል መጠቀም እንችላለን የሚለው ነገር ነው። ሌላው ፈተና ይህን ይመስላል እንግዲህ ከሞላ ጎደል ብዙ ዲቴይል ባልገባበትም፣ ምክንያቱም ዲቴይል ያልገባሁበት ምንድነው እያንዳንዱ ነገር ተገልጿል። ከኔ በላይ በጣም ተገልጿል። ከጀማሪዎች እስከ አድቫንስድ ለሚባሉት ወይም የተሻለ እውቀት አላቸው ለሚባሉት ድረስ ራሱ በጣም የሚጠቅም ሆኖ ነው ያገኘሁት ይህ አፕሊኬሽን። ስለዚህ እናንተም ከወደዳችሁት ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ እንድታበረታቱኝ ከወዲሁ ልጠይቃችኋለሁኝ። ለዛሬ ያስኩት ፕሮግራም ይህንን ይመስላል።